ሰላም ጤና ይስጥልን የተወደዳቸው የኢትዮጵያ ሳተላይት ቴሌቪዥን ና ሬዲዮ ተከታታዮቻችን ይህ በየሳምንቱ ወደ እናንተ የሚቀርበው የምናለሽ መቲ ፕሮግራማችን ነው የዛሬውም የምናለሽ መቲ ፕሮግራማችን የሚተላለፈው ከዋሽንግተን ዲሲ ኢሳት ስቱዲዮ ነው ለወትሮከል እንደነበረ ማለት ነው እዚህ ዲሲ በመጣን ጊዜ ያገኘናቸው ከያንያን ኢትዮጵያኖች በተለያየ ዘርፍ ያሉ ኢትዮጵያኖች ዩሮፕ ያላገኘ ናቸው ወይም ኢትዮጵያ ሄደን ያላገኘ ሰዎች እያገኘን ነው ለዛሬው አንድ ከያኔ ወደ እናንተ ይዤ መጣለው ከያኔ መኮንን በብዙ ፊልም ውስጥ የምታቆት ተዋናይ ነው ዛሬ ስለ ትወና ስለ ስራዎቹ እንዲሁም ከዛም በዘለለ ስለ ኢትዮጵያዊነት እንወያያለን መታሰቢያ ቅጠል አስተናግዳቸዋል አብራችን ቆይ ቀድሞ የመከላከል ጥረትን ወድጃለሁ ዘመዴ ለማንኛውም የት ነህ እኔ የሆነ ቦታ ነኝ ብቻ ነ ብቻዬን አይደለሁም የሆኑ መኪና መከራየት የፈለጉ ሰዎች እያናገርኩ ነው እሺ አፍት ነው እሺ ደና ነህ ግን አይደል ረ በጣም ደና ነኝ ዛሬ ሚስቴ ልደት ነው ተው እንጂ እሷ ቀኑ እኔና ልጆቼ እንግዲህ አንተ ጓደኛ አካተን ዛሬ ሰርፕራይዝ ልናደርጋ ታስበናል እና ባለቀ ሰዓት ነው ለእኔ የሚነገረኝ ቀለል አርገው እንጂ ዘመዴ ይልቅ አሁን ጉዳይን ቶሎ ጨርስና አብረን ወደ ቤት እንሂድ ከያኔ ያለባቸው ከኢትዮጵያ እዚ ዲሲ መተ ነው ያገኘ እንኳን ደናመጣ ሂሳት ስቱዲዮ እንኳን ደና ቆያችሁ እዚህ ቤተሰቦች እንዳሉ ሰምች ያለ ለመዝናናት ነው ቤተሰቦችን ለማየት ነው ወይስ ለስራ ነው በአሁኑ ወቅት መዝናናት ያለበት ወቅት ነው ብሎ ታስበ ትንሽም ቢሆን የተሻለ ነገር ላይ ነው ያለ ነው ሰው ሳቅ ማለት ጀምሯል በሀገራችን ጉዳይ ላይ እግዚአብሔር መስገን ጸጋዋ አይጓደል በ ነው እንደውም ኢትዮጵያ የተደረገው የዶክተር አብይን የድጋፍ ሰልፍ እዛ ባለመኖርህ ቅር ብሎ ነበረ ነገር ግን እዚህ ዲሲ አግኝችዋለሁ ምናም ብለ በሰልፉ ስትሳተፍ የለጠፍኮን ቦታ አይችዋለሁ እና እንዴት ነበር ስሜት በጣም ጥሩ ነው መቼም ሁላችንም ለሀገራችን መልካም ነገር መመኘት አለብን ጥሩ ጊዜ ሁሉም ተሳስቦ ተከባብሮ ተዋዶ የሚኖርበትን ዘመን ሁላችንም እናስባለን እግዚአብሔርም ደሞ ሀያል ነው ያው ጸሎታችንን ሰምቶ ይህንን ጊዜ አምጥቶታል ሁላችንም በአንድነት የተጀመረውን መልካም ምዕራፍ የምናስቀጥልበት ጥሩ ደረጃ ላይ የምናደርስበት ወቅት ይመስለኛል እና በጣም ደስተኛ ነኝ እንግዲህ ስለ አንተ አንዳንድ ነገሮችን ስሰበስብ ፌስቡክን ማይቼ ነበር እና ፌስቡክ ላይ እግዚአብሔርን ትጠራለ አማኝነ በአንዳንድ ቦታዎች ላይ የሆነ ጸሎታዊ ነገሮች ወይም መልካም ይሆናል እግዚአብሔር ችግሮችን እንደሚፈታ ስብከት የሚመስሉ ነገሮች ይጻፋሉ እና እነዚህ ነገሮች ከሀገር ጋር በተያያዘ ነው የሚሰማ ነገር ቁጭት ስላለብ እንደሚታወቀው መቼም የሁሉ ነገር መጀመሪያ እግዚአብሔር ነው እግዚአብሔር መፍራት ነው እኛ ምድራዊ ህይወታችን ጊዜያዊ ነው ያው ኢተርናል ላይፍ የሚባለው ነገር ያለ ወይም ዘላለማዊ ህይወት የሚገኘው ከእግዚአብሔር ነው ስለዚህ በምድር ላይ ስንቆይ ምንድን የሰራሁት መልካም ነገር በተለይ ብዙ ነገሮች ሊሰሩ ይችላሉ ከሁሉም በላይ ደግሞ ሊታወሱ የሚችሉት መልካም ነገሮች ናቸው ደግ ነገር ክፉ አለመስራት እና ይህንን ነገር ሰርተን ለማለፍ ሁላችንም መሞከር መቻል አለብን ህሊና ያለው ሰው ከሆነ በመጥፎ ነገር የሚደሰቱ ሰዎች ሊኖሩ ይችላሉ እና መልካም ነገር መስራት ለህሊና ረፍት ነው ስለዚህ በእያንዳንዱ እርምጃ ላይ በእያንዳንዱ ስራዬ ላይ የእግዚአብሔርን ስም ሳስታውስ አብሮኝ ሲሆን ለህሊና የምረፍት ይሰጠኛል በጣም ደስተኛ ሆኜ ነው የምኖርበት አንተ ፕሪንሲፕልድ ነ ሁለት ልጆች ፍሬዘር ና ብሌን አሉ እነሱንም በአደባባይ የምታስተዋውቃቸው ናቸው እንዴት ነው የኢትዮጵያዊነትን የሀገርን ታሪክ የሀገርን ታሪክ በተለይ በተለያየ አጋጣሚዎች ስለ ሀገር ታሪክ በኩራት ስትናገር ሰምቻ እንዲሁም ስራዎቻችን እዛ ላይ ፎከስ ማድረግ አለባቸው ያልከው ነገር አለ እንደ ይህ ነገር ከቤት ነው የሚጀምሩ ልጆችን ስለ ኢትዮጵያዊነት ታስተምራቸዋል አዎ በጣም በጣም አሁን አጭር ምሳሌ ልንገርሽ ና ብዙ ጊዜ እዚህ ስመጣ ስመለስ እንደገና ያው የተወሰነ ቤተሰብ እንደምታቀው እዚህ ማለና አንደኛው ልጄ በጣም ይገር መሆን ጀመረ ስለ አሜሪካ ምናምን እና ጠየቀኝ አንድ ቀን ነው እኛ አሜሪካን ሀገር ማን ሄደው አለ እንዴ አሜሪካን እኛ እንዴት እንሄዳለን እኛ ኮ ኢትዮጵያውያኖች ነን ስለዚህ ኢትዮጵያውያኖች ምንኖረው ኢትዮጵያ ውስጥ መሆን አለበት ለምን እነሱ ስም ጠቅሶ ገሌ ገሌ ያክስት ልጅ ያጎት ልጅ ቆጥሮ ለምን እነሱ ዛ ኖሩ እነሱ አሜሪካን የተወለዱት ዜግነት አላቸው እኛ ደግሞ የምንኖረው ኢትዮጵያዊ በኢትዮጵያዊነታችን ነው አንተ ማሰብ ያለብህ የጎደለህ ነገር እስከሌለ ጥሩ ትምህርት እስከተማርክ ድረስ አንተ ተምረ ኢቭን ወደፊት ስኮላርሽፕ እንኳ ብታገኝ ተመልሰ መጠ አገር ላይ ነው መስራት ያለብ ብዬ ነው ምነግረው ለምንድን ሁሉ ሰው ወደ ውጭ ናፋቅ ናፋቂ የሆንበት ለምንድን ነው እኔ አሁን አልገባኝም ሁ እዚህ ሀገር ነጥቼ እኔ ቤተሰብ ጠይቄ ከዛ ወደ ስራ ነው መመለሰው ወደዛ የሚገርምሽ አሁን አንድ ወር ሲቀረኝ ጉዳይም ብጨርስ ነገጠዋ ተመልሼ ወደ ሀገር ብመለስ? በጣም ደስተኛ በጣም ትክክለኛ ነገር ነው ምክንያቱም የሆነ ጄኔሬሽን ላይ ስንደርስ የሆነ ትውልድ ላይ ውጪ የመናፈቅ ነገር አለ እነዚህ ደግሞ ብዙ ምክንያትም አላቸው እኔ ለምሳሌ ዝም ስለ ብነግር ኢትዮጵያ ውስጥ ሆኜ ምንም ብዙ የምታያቸው ነገሮች ያበሳጫል በእርግጥ ለዛ ለብስጭት መልስ ስደት ሳይሆን ያንን ነገር ከመሰረቱ ለመለወጥ መታገል ነው ግን የሆነ ጊዜ ላይ ብዙ ትውልዱ እንደማይፈለግ ትውልድ ሆኖ ነበር የሚሳደድ ትውልድ ሀገሩ ምንም ልትሰጠው ስላልቻለች ሀገሬ ብሎ የኔናት ብሎ ለማመን ሁሉ የሚቸገርበት ደረጃ ላይ ደርሶ ነበር እንደ ስደተኛ ሆኖ ነበር በሀገሩ የፖለቲካውም የብዙ ነገሮች አስተዋጽኦ ሀገራችን የኛ አይደለች የሚልበት ደረጃ ላይ ወጣቱ ስለደረሰ መሰደድ ነበርበት ሌላው ደግሞ ውድድር ውስጥ መግባት አልተቻለም ስራ ትምህርት ለዚህ ለተሻለ ነገር ግዴታ ሌላ ሀገር ሰርቶ መምጣት ያለበት ትውልድ ስለበዛ እንደምታውቀው እንኳን እነዚህ ትላልቅ ሀገሮች አይደለም በጣም ታናናሽ ሀገሮች የተባሉት ሀገር ላይ ሁሉ ኢትዮጵያያኖች ይሄዱ ነበር ይሄ እንግዲህ ሀገራችን ራሷ ያለችበት የመከራ ጊዜ ነው ለዛ ያበቃው ግን እንደዛም ሆኖ እዛም እየተኖረ የሆነ ውጭ የምናልም ትውልድ እንድንሆን የተደረገ ነገር አለ ጥሩ ትምህርትና ጥሩ ገንዘብ ያላቸው ቤተሰቦች ገና ትምህርት እንደጨረሱ ወደ አሜሪካ መሄድ ይፈልጋሉ ኢትዮጵያ ውስጥ እንግሊዝኛ ብቻ በመናገር አማርኛም ያው ይችላሉ የማይችሉም ልጆች አሉ አሜሪካን ስኮል ይሄዱና እዛው ትምህርት ቤት ውስጥ በአሜሪካ ቋንቋ ያው የአሜሪካ እንግሊዝኛ ይናገራሉ ቤት ውስጥ ያ በኩራት ነው የሚወረው እንዴ ኢትዮጵያ ደውዬ ልጅ እኮ በእንግሊዝኛ እኮ ኖር ስበርስ የሚያወሩት ተብሎ በኩራት መቼ ነው ይሄ የሆነው ትውልዱ አሜሪካዊ መሆን የፈለገው መቼ ነው ይህንን ነገር አይተዋል ምናልባት ሚዲያው ነው ወይስ ምኑ ነው በአንተ ይታ አው ሚገርምሽ አንድ ጊዜ ማናቸው ሀይለ ገሪማ የፊልም ፕሮዲሰሩ አሜሪካ መሄድ ለምን ያስፈልጋል አሜሪካ እኮ መሄድ ሳያስፈልግ እዚህ ኤድናሞ ለአካባቢ ሄዳችሁ አሜሪካዊ የሆኑ ሰዎችን ማየት ትችላላቸዋል መቼ ማረሰው መሄድ ናባባል ቋንቋው ምንም ጥያቄ የለውም በጣም ጠቃሚ ነው ነው ቋንቋ ወንዝ ያሻግራል የሚባል አባባል አለ እና ስለ አንድ ቋንቋ ብቻ ሳይሆን ምን አለበት እንግሊዝኛም ፈረንሳይኛም ጊዜ ከላቸው በእያንዳንዱ ክረምት ለምሳሌ አንዳንድ ኮርስ ቢወሰድ ቋንቋ እንደሚጠቅም አየን እኳ አይደል የተከበሩ ጠቅላይ ሚኒስትራችን ዶክተር አብይ ብዙ አይነት ቋንቋ እየተናገሩ ነው ከሀገር ውስጥ ሶስት ከውጭም ደግሞ የተወሰነ እንደሚችሉ እንግዲህ እንጠብቃለን እና ቋንቋ ይጠቅማል ግን የሰው ሀገር መናፍቅበትን ሁኔታ መቆም አለበት አሁን ምን አለመሰለሽ አንደኛ የስራ እድል ሲኖር ሁለተኛ የምትፈልጊው ፋሲሊቲ ለምሳሌ መኖሪያ ቤት ትራንስፖርት በቃ ለሰው የሚያስፈልግ ነገር ዋና ዋና የሆነ ነገር ካለን እርግጠኛ ኔ ሰው ነው አቁሞ አገሩ ላይ እየሰራ ሌላ ሰው መጦ አስጠግተን የምንኖርበት ጊዜ ደግሞ ሩቅ ሆነ ነበረ ደግሞ በአንድ ወቅት ነበረ አሁንም ወደፊትም ይልመለሳል ዋናው ሰላም ነው ለሰው ልጅ ሰላም ካለ ብዙ ወታደር ኖሮች ያ ወታደር የተወሰነው ይበቃል ሀገርም ዳር ድንበርም ለማስጠበቅ ሰኪሪቲውን ምትን ለማለት ህዝቡ ደግሞ ያን ያህል ብዙ የሚፈልግ ህዝብ አደለም ያለን እግዚአብሔር መስገን ያ ሁሉ ህዝብ ዶክተር አብይም ከውጭ የሚያመጧቸው ሁላችንም ለልማት ከተነሳ ሀገራችን የማትቀየርበት ምንም ምክንያት የለም ሁልጊዜ ን የምምለው ነገር አለ የውጭ እርዳታ ሳንፈልግ ከኢትዮጵያዊ ሀገራችንን የማሳደግ አቅም አለው አቅሙ ግን ሊሰራበት ያልቻሉ ቅድም እንዳልናቸው ባለመመቻቸት ሰላም በማጣት ይህንን የሚፈልጉ ሰዎች በስልጣን ላይ ባለመኖር እንጂ አሁን በውጭ ሀገር የምታያቸው በጣም ብዙ የተማሩ በተማሩ ብቻ ባለሀብትም በእውቀትም በትምህርትም ኢትዮጵያን ሊያሳድጉ የሚችሉ ሰዎች አሉ እዛው ኢትዮጵያ ውስጥ ብዙ ባለሀብቶች አሉ እያንዳንዱ ኢትዮጵያ ምንም ስራ የሌለው ያችን ሀገር መቀየር ይችላል እኛ ኮ በውሃ ብትል ከአፍሪካ የውሃ ቁንጮ ነች በመሬት ብትል መሬታችን ትልቅ ነው እነ እንግሊዝ እነ ፈረንሳይ ኢትዮጵያን የምትል መሬት ቢያገኙ የት እንደሚደርሱ አስብ አፈርና ውሃ ማስማማት አቅቶን የእኛ ልጆች ተርበው በየአረባ ሀገራቱ ይሄዳሉ እና እነዚህ እነዚህ በተለይ ሰላም ካገኘን ሰላም ካገኝን ህዝቡን ወደ ማንነቱ ወደ ኢትዮጵያዊነቱ መንፈስ ለመመለስ በተለይ ክነጥበብ ያላት ፋይዳ ምን ይመስላል አዎ እንግዲህ ዋናው ነገር የሚያሰራ እድል መኖር አለበት የተመቻቸ ነገር ገብቶች አላለ ሀሳብሽን በደንብ የምትገልጭበት ሁኔታዎቹ መፈጠር አለባቸው በመጀመሪያ ብያስባለሁ ለምን እኛ ገር ስራው አንዱን የምታስደስችበት ሌላውን ደግሞ የምታስከፊበት ሊሆን ይችላል ሁል ጊዜ በስራው የተከፋውም ሰው ለምንድ ነው እንደዚህ አይነት ነገር በሌላ በኩል የደረሰ ነገር ብሎ ራሱን መጠየቅ አለበት ከዛ ተነስቶ ነው ማሻሻል የሚችለው አለም እንዴ እንጂ ሁልጊዜ ጊዜ መልካም የሰራውን ሰው አንድ ቀን ጥፋት ቢሰራ አይነገረው አይባልም ያችም ጥፋት እንዲያረም ሲደረግ ነው ሁሉ ጊዜ የተሻለ ነገር እየሰራ መሄድ የሚችለው ማጥፋቱንስ በምን ያቃል ካልነው እሱ እኮ ነው ምልሽ ይሄ ሁሉ ጊዜ እኔ ትክክል ብለን የምናስብ ከሆነ አስቸጋሪ ነው ገባሽ ብልህ ልጅ ምንድነው ታናሹ የሚመክረውን ያዳምጣል ይባላል የማንኛውም ሰው አስተያየት የማንኛውም ሰው ኮመንት ጥሩ ግብአት እስከሆነ ድረስ መቀበል ጥሩ ነው ብዬ ነው የማስበው አንዳንዴ የኢትዮጵያ ህዝብ ትልቅ የተከበረ ህዝብ ነው ብለን ነው የምናምነው ከቀድሞም ጀምሮ ነው ምንም ጥያቄ የለም አሁን አሁን የሀገራችን ህዝብ በተለይ በውጭ ሀገር ላይ በተለያየ ሀገሮች ላይ የሚደረግለት አቀባበል ደስ የማይልም ኢትዮጵያ የነበራትን ማንነትና ክብራታ ልጆቿ በተለያየ ቦታ ላይ ሌሎችን ሲንከባከቡ ኢትዮጵያኖችን ሲንቋቸው ስታይ በጣም የሚያናድድ ነገር አለ እና ይሄ ምናልባት እዛው ኢትዮጵያ ውስጥ መሰራት አለበት ተብሎ ነው የሚታስበው ወይስ እንዴት ነው ኢትዮጵያ ወደ ቅድመ ክብሯ ቅድም እንዳልኩ መስራት ልማት አንድ ነገር ነው በአለም ላይ ኢትዮጵያ ያላትን ስም ራሱ ልትቀይር የምችለው እንዴት ነው እንግዲህ ይሁል አሁን ይሄ እዚህ ቀላል መልስ በሲምፕል በሆነ በቀላል በሆነው በቤተሰባዊ በሶሳይቲ ያኗኗራችን እንመልካት ሁል ጊዜ የሶቤት ይሄድሽ እንደው ሰው እነዛ ቤተሰቦች ሰዎች አልፈለጉም አታቂም እዛ ቤት ሄደሽ ማሳለፍ የለብሽም አንዳንዴ ኩራት ራት ነው ይባላል አይደለም እና ራሳችን ችለን መኖር አለብን በቃ አገራችን ውስጥ ለማም ከፋም አገኘንም አላገኘንም እዛው ነው ታግለን መኖር ያለብን ታግለን ስልሽ በልማት ብዙ መሰናክሎች ይኖራሉ እነዛን ነገሮች እያለፍን ማሳደግ መቻል አለብን እዛው ሆነን ሰርተን አገራችንን ከቀየር ይሄ ወሬ ወይም ደግሞ ይሄ አሁን ያለ ዓለም ላይ ያለ ስለ ኢትዮጵያ ያለ መጥፎ አመለካከት እንደሚቀየር ምንም ጥርጥር የለውም። አሁን የቻይናን እና የዱባይን የኤሜሬቶችን የአረብ ሀገሮችን ተመልከች ታሪካቸውን የ50 ዓመት ታሪክ ነው ያላቸው በ50 ዓመት ውስጥ ነው እንደዚህ ፋይናንሽሊ በጣም አድገው ከአለም ቁንጮ ሀገራት የሆኑት ነገ ዱባይ ብትሄጂ ነዳጃቸው ቢጠፋ በቱሪዝም ሴክተሩ ብቻ ብዙ ገንዘብ ማግኘት የሚችሉበት ሁኔታ እየተፈጠረ ነው ተዩና ከሀገራቸው አልፎ ዳላስ ራሱ ትልቅ ኢንቨስትመንት አላቸው በሆቴል በአንዳንድ በሚጎበኝ አንዳንድ ነገር ራሳቸውን ነገን ከሚመጣው ለልጅ ልጆቻቸው ጥሩ ነገር ነው የሚያስቡት የሚያስቀምጡት እኛም እንደዛ አይነት አስተሳሰብ ተዩና እንደው ንብረት እንኳ ባናስተላልፍ ለሚመጣው ጀኔሬሽን መግባባት ፍቅር አንድነት ገብቶሻል እኔ በላይ ገሌ በታች ምናም የሚባል ነገር መቅረት አለበት ጸብን አለመውረስ ምክንያቱም ኢትዮጵያ በመሰረቱ ታሪኳን ሃይማኖቷን ዳር ድንበሯን ይዘው ያቆዩት ህዝቦች እነዚሁ ናቸው ትግሬው አማራው ፣ ደቡቡ ሀረሪው እነዚህ ናቸው አገራችንን ዳር ድንበሯን ሃይማኖቷን ሁሉ ነገሯን ጠብቀው ያቆዩት ገባሽ ስለዚህ ይሄ ነገር እንደገና ቀጥሉ ለሚመጣው ጄኔሬሽን ይህን ፍቅር ይህን መግባባት ድሮ ትግሬ ወደ አማራው ክልል ሲመጣ ወደ ኦሮሞ ክልል ሲመጣ አስተናግረው እግር አጥበው ራታ ብልተው መኝታ ለቀው እንደዚህ እንደተኖረ ነው በታሪክ አሁንም ይሄ ፍቅር እንዳለ ነው ምክንያቱም ሁላችንም እኮ አንድ ነን ማን አለ አሁን እስቲ ከቤት ሰቦች አንቺ ኦሮሞ የሌለበት ወይ ትግሬ የሌለበት ወይ አማራ የሌለበት አለ የለም ሁላችን ቤት ውስጥ አንድ ነን እኔ እንደዛ አይነት እንትን ነው የሚያስበው በእርግጥ በሂደት ወይም ደግሞ በፖለቲካል ና በአስተዳደር አንዳንድ ችግሮች ይፈጠራሉ ያ ችግር ባለበት ላይ ነው መቆም ያለበት አሁን አዲስ ነገር ስናስብ የኋላውን ትተን ወደፊት ነው መጓዝ ያለብን መነጋገር መግባባት ተኮራርፎ ነው ሰው የሚኖረው እዛ ተይውና መኮራረፉን በአይን ራሱ ለምን እላለሁ አንዳንድ ጊዜ እኔ ጠይቃለሁ መጠየቅ ያለብኝ ነገር ከማገኛቸው ሰዎች ሰላም እንዲመጣ እንነጋገራል ጠይቃለሁ እስ ይህን መልሱ ይሄ ነው ለምን እንደዚህ ሆነ እና ፍቅርን ካሰብን መተሳሰብን ካሰብን መግባባትን ካሰብን መከባበርን ከያዝን ይሄ ነገር በቅርብ ጊዜ ውስጥ ተቀይሮ ለሚመጣው ትውልድ እንደምናስተላልፈው ምንም ጥርጥር የለኝ ቅድም እንዳልከው ፍቅርን ብልሃል ኢትዮጵያ አያያዟና አነሳሷ በጣም በጣም ከባድ ነበር ሀይለኛ አገርም ነበረች ከውጮቹ ጋራም ትገዳደር ነበር አውሮፓያኖቹም ይፈሯት ነበር እቺ ሀገር በዚህ ሁኔታ ከቀጠለች አፍሪካን ትቆጣጠራለች እኛንም አንችላትም ያሉበት ደረጃ ላይ ነው ኢትዮጵያን ለመከፋፈል ብዙ ስራ ሰርተዋል እና በዛ ስራ ኢትዮጵያን እርስ በርስ እየከፋፈሉ ሃይማኖቷን እየመቱ እርስ በርስ እየተጣላን እንድንኖር አድርገውናል አሁን እዚህ ድረስ ያመጣን አሁን ከቀድሞ ጀምሮ ሲቪል ወርኮ ነው ከእኛ ኮ ከውጭ ጠላት ጋር ኮ አይደለም የተጣላ ነው በዚህ ዘመን ያለው እርስ በርስ ነው እርስ በርስ አንዱ ከአንዱ ጋር የሚጣላበት ነው ይሄ ደግሞ የነ ጣሊያን አጀንዳ ነው የነ እንግሊዞች አጀንዳ ነው ይሄንን ነቅተን የሆነ ቦታ ላይ ካላቆም ነው አሁንም ጸብ አውርሰን ከሄድን የምትፈርስ ሀገር ነው የምትገጥመን መፍረስ የሚለውን ብዙ ስለሚጠቀሙበት አልፈልገውም እንደዛም ማሰብ አይመጣም አይመጣም ብለን ምናለ ሀገራችን በምን ልግለጽለች መሰለች የሃይማኖት ሀገር ነች ያን ባይፈቅድ ኖሮ እንግዲህ ጎረቤት ሀገሮቿን ከኬንያ በስተቀር ስትመለከች በሙሉ የእስልምና ተከታይ ሀገሮች ናቸው እና በድሮ ዘመን ስልሽ በ18 ሀያ ምናምን በ18 10 በጼሌነ ድንግልና ምናምን ዘመን እንግዲህ በእግራቸው እየተጓዙ ነው የእስራኤል ሀገር ሄደው ኢየሱስ ክርስቶስ የተሰቀለበትን ብዙ ታሪክ ያለፈበትን ቦታ ጎብኝቶ የሚመጡት እንግዲህ በግብፅ በምናምን ሀገር አልፎ እንኳ ሲሄዱ ክብር ነበራቸው ገብቶች አለ እና ያን ጊዜ እንኳ እንደዚህ አይነት ችግር ውስጥ ሆና የተለያየ ነገር እንኳ ቢኖርም በመልካም ሁኔታ ነው የኖረችው እና እንዴት ልበልሽ ቃል የተገባላት ሀገር ነች ብዙ ፈተናም ገጥሟታል ብዙ ፈተና በነግራዊ መሀመድ ጊዜ ከተለያዩ አረብ ሀገሮች ጦር ተሰብስቦ እንደዚ አይነት ነገር ተፈጥሮ ያን ጊዜ ሁሉ አልፋ እዚህ ደረጃ የደረሰች ሀገር ነች እና የቃል ኪዳን ሀገር ስለሆነች መቤታችን ቅድስት ድንግል ማርያም የጌታችን እናት ቃል የገባችላት ሀገር እኔ ምንም ነገር ይፈጠራል ብዬ አላስብም እግዚአብሔር መስገና አሁንም ይሄንን የምታየው በቃ እርስ በርስ ህዝቡን አፋጁት ሀገሪቷን በዚህ ደረጃ ከፋፍለው እርስ በርስ በቃ በታተኗት ሲባል በሆነ ወቅት ላይ ስትነሳ እያየናት ነው ይህ አሁን ያንተ ያልከውን ነገር የሚያሳይ ነው የሆነ ቦታ ላይ በቃ ለዚች ሀገር ፈጣሪ አላት የምትለው አበቃ ስትል የሚነሳ ሀይል አለ የሚነሳ መንፈስ አለ ና ኢትዮጵያ ነው ተጽፎላታል በክርስትናውም ተጽፎላታል በአይሁድም ትልቅ ቦታ ያላት አገር ነች እና በእነዚህ እምነቶች ደግሞ እርስ በርስ ተፋቅራ እዚህ ደርሳለች በተለያየ ብሄርን አቅፋ እዚህ ደርሳለች ሁሉ ጊዜም የተወሰኑ እኛ እንበልጣለን ብለው የሚነሱ ሰዎች አሉ ይሄ ደግሞ ታሪክን አዛብተው ቢሆን ምንም ቢሆን ብቻ አንዱ በአንዱ ላይ ለመንገስ ስለሚፈልግ እዚህ ደርሰናል አሁን ግን ተምረናል ብዬ ነው ማሰብ ብዙ ተጎድተናል የኢትዮጵያ ተጎዳ ስደቱም ጎዳው እናቶች ማልቀስ አላቆመ አገሪቷ ተጎሳቁሏ መጨረሻ ደረሰች መጨረሻው ደረጃ ከዚህ በኋላ ትውልዱ ይሄን አይቶ ወደኋላ ላይመለስ በአንድነት ወደፊት የመሄድ መንፈስ እያየ ነው ለምሳሌ አሁን የዶክተር አብይን እንቅስቃሴ ስታይ እሱን እንኳን ትተ ነው ህዝቡ ግን የሚፈልገውን ነገር እንዴት አየው ህዝቡ የሚፈልገው ይሄንን ነው አደለ አንድነትና ሰላምና ወደፊት የማየት ተስፋ እያየሁበት ነው እና ይሄ ደግሞ ከከፈለው መስዋዕትነትም አንጻር የመጣ ይመስለኛል በተለይ ወጣቱ በጣም ደስ ነገር ወጣቱ በጣም ከዘርኝነት ያለፈ አመለካከት አለው እና ፍጹም ኢትዮጵያዊነትን ኢትዮጵያን የመጠበቅ መንፈስ ነው ነውና አሁን አንተ ፈጣሪ ያላት ስትል የሆነ የሚነግርህ ነገር አለ ሌሎችን ዓለም ስናያቸው እንግሊዝ አሜሪካ ሌሎችን በተለይ እንግሊዝ እንግሊዝ ስለምኖር ሀገሪቷ በጣም ከባድ ከባድ ነገሮችን አሳልፋለች ግን የስ ተሰደው ይሄዳሉ ተሰደው የሚሄዱት ግን ሀገራቸውን ለመስራት ለመስረቅ ነበር መስረቅ ጥሩ ነው ብዬ ባለልህም ሀገራቸውን ለመገንባት ነው የሚሰደዱት እኛ ሀገራችንን ጥለን ለመሄድ ነው የምንሰደደው እያቃትን ከዛ ውጪ አሁን ግን እንደ ውጭ ያለው አሁን ማህበረሰብ ሚሊየንስ ነው እንግዲህ እስከ ሶስት ሚሊየን ይቆጠራል ይባላል የማናቀው ደግሞ አለ በየቦታው ይህ ሁሉ ሀይል ወደ ኢትዮጵያ ተመልሶ ያለውን ጉልበትና ሀይል ኢትዮጵያ ካለው ጋር አብሮ ቢያስተባብር ምን አይነት ሀገር የምናይ ይመስላል በጣም ብዙ ነገርም እኮ መቅሰም ይቻላል ካደጉ ሀገሮች አሁን ሁሉም አልጋ ባልጋዊ የተመቻቸ ነገር ኖሯቸዋል እዚህ ደረጃ የደረሱት አሜሪካንም ስንት ሲቪሉ አረርሰበ ተፋጭተው ከእንግሊዝ ጋር ተዋግተው ነው ዚህ ደረጃ የደረሱት አለመግባባት ችግር አይፈጠር አይደለም ግን ዋናው ነገር እንዴት ነው መተው ትልቅ ነገር ነው አንዳንድ ጊዜ ሁሌ ጉልበተኛ የሆነ ሰው ድሮ ልጆንን በቁመትም የሚበልጠን ሁሌ የሚመታንም አንድ ቀን ብሶብሽ ስትታገዩ እና ምናምን ስትዩ ነው ትንሽ መከባበሩ የሚመጣው እና ምን ማለት ፈልጌ ነው በመከራ ውስጥ ወይም በችግር ውስጥ ያላለፈ ማንም የለም አሁን ዋናው ነገር መግባባት ስቲል አንዳንድ ነገሮች አሉ ከጸብ ምንም ትርፍ ወይም ደግሞ ምንም ውጤት አናገኝም በቃ ፕራይም ሚኒስተር ዶክተር አብይ እንዳሉት ማሰብ ያለብን ወደፊት መቀጠል እና የኋላውን ረስተን ወደፊት መጓዝ ብቻ ነው የኋላውን ማስታወስ አያስፈልግም አሁን ወደፊት መራመድ በቃ እንዴት አድርገን ሰርተን አገራችንን እንቀይራለን ይሄ ነው መታሰብ ያለበት እንጂ እንደዚህ ነበር እንደዚህ ነበር አለም። ሌላ የጸብ ታሪክ ስም የሆነ ቦታ ላይ ቁሞ መሄድ መቀጠል ከቻለ እሱም ያዋጣን ይመስለናል በተለይ የሚመጣውን ትውልድና ሀገሪቷን የማስተላለፉ ሀላፊነት ስላለብን ማለት ነው ስለ ሀገር ብዙ ነገር ተነጋገርን ስለ ሁሉም ነገር ምክንያቱም መያዣው ሀገር ነው እንጂ አሁን ኪነ ጥበብ ሰው ሲመጣ ስለ ኪነቱ ነው የምታወረው ግን ሰዓት ውስጥ ደግሞ እንግዲህ ኪነትን ብቻ አንስታ አታልፍ የሀገር ነገር ነው መጀመሪያሀገር ነገር ነው ሁላችንም ያገባናል ገባሽ ከዚህ በኋላ እንግዲህ ወደ ሽምግልናውም እድሜ ነው የምንሄደው እንደ እ። ቅድም እንዳልኩምአንተም ተው ለማለት እ ሰዎች ያስፈልጉናልእና ዋናው ነገር ፍትሃዊ አመለካከት ይኑረን እንደ በምድር ላይ ስንኖር አንዱ ስለደገፈ ደገፈ አንዱ ስለ ገፋ ትክክለኛውን ፍርድ አለመፍረድ ጥሩ አደለም እኔ የምለው ነገር ጥሩም ከሰራ ያ ሰው ጥሩ እንደሰራ ስለ ጥሩነቱ መወራት አለበት መጥፎም ከሰራ ስለ መጥፎነቱ እና ያልሆነውን ሆነን ብለን ቦታ መስጠት ያልሰራውን እንደዚህ ሆነን አይሆንም እና ትክክለኛውን ነገር የሚፈርድ ህሊና እንዲኖረን ይገባል እኔ ሁሉንም ሰው ምለምነው ጥሩ አስተሳሰብ ካለን እርግጠኛ ነኝ በብዙ ነገሮች ልንቀየር እንችላለን ወጀቡን ምናልፈዋለን እኔ ከያኔ በተለይ በሀገር ጉዳይ ላይ ከፖለቲኮኞችም በላይ ሀላፊነት አለበት ብዬ ነው አስበው ከያኔና ሚዲያ ላይ በተለይ የሚሰሩት ለምን ህዝብን የማግኘት አቅም ስላላቸው ህዝብ ውስጥም ስላሉ የህዝቡንም ስለሚሰው መልሰው ለህዝብም ስለሚሰጡ ነገሮችን መቀየር ይችላሉ ለምሳሌ በፖለቲካው ጉዳይ ላይ ብዙ ከያኔዎች ይሄ ነገር ስተት ነው ብለው አለመቆማቸው ሁሌ ያስቆጣ ነበር ለምን ህዝብ አንድ ከያኔ ሲወጣ ህዝብ መከተል ይፈልጋል ይከተላላ ህዝብ ተከታይ ነው ስህተት ሲፈጸም ዝብለ ኮ ቤተ ላይ ወይም ቤተ ክርስቲያንህ ኮ ማይሆን ቦታ ላይ ስትወድቅ ዋልድባ ሲታረስ አባቶች ሲታሰሩ አላግባብ ፍርድ ሲገመደል ፍርድ ገምድል የሆነ ስርዓት ሲመጣ አለመናገር በራሱ ያ እንዲሆን መተባበር ነው ስለዚህ ኪነጥበብ ደግሞ አለመናገሯ በጣም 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 እዚህ ቦታ የረዘመው ጀርኒው የረዘመው ኪነ ጥበብ ህዝቡን ማስተባበር ስላልቻለች ብዬ ነው ማስበው ይሄ አሁን አልፏል ህዝቡ በዛ ደረጃ ላይ አውቆ መብቱን አውቆ ስለ ሀገሩ እንዲቆም አለማድረጉ እነዛ ሰዎችም ስህተት መስራታቸውን ሁሉ አለ ሁሉም እኮ ቪክተም ነው እንትን እኮ ጨቋኝም ተጨቋኝም እኮ ጨቋኙ በቃ እንዲ ነው ማድረግ ያለብኝ ብሎ ስለሚያስብ ነው በቃ እንዲ ነው ሀገር የሚተዳደረው እኔ እንደዚህ ነኝ ረግጬ ነው የምገዛው ይሄን ነው ማቀው ይላል ተጨቋኙ ደግሞ በቃ እኔ የተፈጠርኩት ብሎ አንገት ይደፋና የሆነ ቦታ ላይ ችግሮች ሀገር ሲተረማመስ ታይዋለ ካአሁን በኋላ ግን ኪነ ጥበብ ህዝቡን በሀገር ፍቅር በዚህ ላይ በመብት እራሱ የሰው ልጅ ምን አይነት ምን አይነት ስብና አለ እንዲኖረው የሚገባው ውሸት አለ እውነት አለ ኢትዮጵያዊነት አለ አገር የማፈራረስ አላማ ያላቸው ሰዎች አሉ በዚህ ረገድ ኪነ ጥበብ እንዴት ነው ትውልዱን ቀርጻ የሆነ ጤነኛ ጠንካራ በራሱ የሚተማመን ባህሪያ መሆን የማይፈልግ አይነት ትውልድ እንዴት ነው ልትቀርጽ ትችላለች ብለምታስበው ትችላለች ወስ ቦታውስ ውስ የኪነ ጥበብ ባለሙያዎች ነው ወይ ብለ ኪነ ጥበብ የራሱ ሀይል አለው ቅድም ያልኩሽ ነገር ነው በነፃነት የምትሰሪው ራስሽን ማስተላለፍ የምትፈልጊው ነገር በድንብ ማስተላለፍ የምትሽበት ቦታ ከሆነ ጥሩ ነው ይቻላል ግን ምልሽ ኮንስ ኮይንሱን እያሰብሽ የሚመጣውን ነገር ያን ያንን ነገር ደግሞ የምትጋፈጭበትን ሁኔታ ባላንስ የሚያደርግ ነገር የሚያቻችል ነገር ማሰብ አለበች ስትሰሪ በእርግጥም በእውነቱ አፍሪካ ውስጥ ኢትዮጵያ ብቻ አደለችም በእንደዚህ አይነት ሁኔታ ውስጥ ያለችው ግን ጊዜ ይቀየራል አንድ ቀን ሁሉም ሰው ደግሞ ያሉትም ሰዎች ይገባቸው አልኩ ቅድም ያልኩች ነገር ነው በምድር ላይ የምንኖረው ጊዜያዊ ነው ይሄ ቴምፐረሪ የሚባለው ታይም ክብቶሻል የሰማያውን ህይወት ለማግኘት የምድሪያዊን ጥሩ ነገር መስራት አለብን እና ጥፋት ያጠፋውም ይቅርታ ብሎ የተበደለውም ደግሞ ካሳውን አግኝቶ ወደፊት የምንራመድበት ነው እንግዲህ አዛይቶ ልጁ ተመልሰን የኋላው ማንሳት የለብንም አሁን አለፈ ተባብለናል ወደፊት እንግዲህ ው ጥሩ ብሔረሰብ ነው ያለን እኛ በጣም ጠንካራ ነው ወጣቶቹ ተነጋግረው ልነሱ የበጃቸውን ነገር ያውቁታል የከፋ ነገር ቢያደርጉ ራሳቸውን የሚጎዱት እውነት የለምልሽ አሁን አንዳንድ የማያስማማኝ ነገር አለ የሀገር ንብረት የአገር ንብረት ነው ምንም ወጣም አነሰን በዛም በፎርን ከረንሲ ተገዝቶ የሚገባ ቃ ነው ፋብሪካ ቢመታ መኪና ቢቃጠል የሆነ አውቶብስ እንትን ቢል ንብረቱ የኛው ነው የራሳችን ነው ልጆቻችን ነው ትውልድ ነው የሚጠቀምበት ገብቶሻል ለሚመጣው ነገር ፕሮቴስት ስናደርግ ተገቢ በሆነ መንገድ ነው መቃወም ያለብን ንብረት ግዑዝ ነቀድ ነው ምንም አያቅም አደለም በእርግጥ አንዳንድ ጊዜ ምንድው ቁጣው ሲገነፍል ይሄ አረፍ ኮንሽስ የሚያደርግሽ ነገር አለ ከቁጥጥር ውጭ ያደርግሻል ያ ያ ነገር ላይ ስሜት ነው ግን ሁሉ ጊዜ ቴምፐራችንን መቆጣጠር መቻል አለብን ያለንን ስሜት መጠበቅ መቻል አለብን እኛ ኢትዮጵያኖች እኮ በጣም ብዙ የተወራልን ጨዋዎች እውነት ምልሽ አስተሳሰባችን ስንት ነገር ከዛሬ 3 ሺህ ዓመት በፊት ሰራን የተባልን ሰዎች አሁን ያለንበት ነገር ማስተዋል አለብን እንዴት ነው የምናድገው እንዴት ነው ልንቀየር የምንችለው ራሳችንን ጠይቀን የተሻለ ነገርን በምን አይነት መንገድ ማድረግ እንደምችል አሁን ቅድም ያልኩሽ ስለ ቻይና የእድገት ታሪክ ስነግርሽ ህዝብ ብዛት አላቸው እንደምታቀ እና አንድ መንገድ ወይ ድልድይ ሲሰሩ ነዳጅ እንኳ የጠቀሙ መኪና እንደዚህ በመቀባበል ብቻ እዚህ ጋር የነበረ የተከመረ ድንጋ የላይ ጫፍ ይደርሳል ብዙ ስለሆኑ ጉልበት ብቻ ተጠቅመው ነው እዛ አገሪቷን የገነቧት አሁን ሰርፕራይዚንግሊ እኔ ቻይና የቻይና ዶኪመንታሪ ፊልም ሮ 948 አቱ 998 የሚል የዛሬ ስንት ዓመት ነው ያየሁት ቻይና ከ1948 እስከ 1998 የሚል ዶኪመንታሪ አይቼ በጣም የገረመኝ ለካ ሰው እንደዚህ ይቀየራል ምን እንደሚመስሉ ፊልሙ ራሱ ያው የድሮ ፊልም ታቀዋለች ብላንኬንድ ነገር ነው በጥቁርና ነጭ የተሰራ ፊልም በጣም የሚገርም ታሪክ ነው ያሳለፉት ሉካት ዱባይ እነዚህ ኢሜሬት አገሮችን እንዴት ራሳቸውን እንደቀየሩ በቃ ለሀገር ስሜት ሀገር ይደግ መጀመሪያ መንገድ ይኖረን ከማጥፋት ልክ የምንሰራበትን ነገር ነው ማሰብ ያለብን ገብቶሻል ይሄ ደግሞ ለትውልድ የሚተላለፍ ስራ ስንሰራ ዝም ብሎ የሆነ የሆነ ነገር አይደለም ዛሬ ኮ ከሚሰራው ስራ ላይ ወደ ራስ ማድረግ ምናምን ሰው ከናት ላይ አይሰረቅም ከናት ንብረት ላይ ከእናት ገንዘብ አንቺ አምተሽ ለናት ተሰጫለሽ እንጂ ከናት ላይ አይወሰድም እኔ በጣም የሚያሳዘኔ ነገር ይሄ ነው ሁሉ ጊዜ ላይ ነው ጫናው የሚፈጠረው የለም ያ ነገር የሚሰራ ነገር የለም እኔ የማየው ነገር አሁን ከተማው ላይ መንገድ የለም መኪና እየተሰበረ ነው ምን እያለ ነው ያሳዝናል ና ማሰብ አለብን አንዳንዴ መበደል ጥሩ ነው እውነት የለምልሽ እንበደል ይክፋን እኔ በራሴ ህይወት ነው ምልሽ አንድ ነገር ማላገኘው ከሆነ በቃ ይቅርቢ ነው ምለው በቃ ይበቃለም እንደዚህ አድርጌ እና ራሱ ነው የሰው ገንዘብ መመኘት ጥሩ አደለም እኛ አንዳንድ ይሄ ቤተሰብ ሲያሳድግሽ በጥሩ ስነ ምግባር በጥሩ አስተሳሰብ ስታስ ለሶሳይቲ ለሶሳይቲው ጥሩ ነገር ነው ሪፍሌክት የምታደርግ እና ዛሬ የሆነ ነገር ከአንቺ ጋር ልክ ከእሷ ምን ማግኘት ትችላለሁ እንደዚህ አይደለም ሰርተን መቀየር አለብን ሀገራችን ራሳችን አየ ቀድም ያልኩ ይሄ ነው እነዚህ እነዚህን አይነት አመለካከቶች ወደ ህዝቡ ውስጥ ገብቶ ይሄንን ማስተማር መቻል ያስፈልጋል አንዳንድ ኮ አንድ ሰው በዛ ነገር ውስጥ እኔ ትዝ ይለኛል እቃ ግዙ ተብለን ብዙ ወረፋ አለ ስለዚህ ቶሎ ተሽሎክልክን ከፊት ደን ገዝቶ የመጣ በጣም ጎበዝ ይባላል ሳድግና ሲገባኝ እንዴት ነው ያፈርኩት መስል እንዴት ነው የውሉት አዛውንት ሽማግሌ ብሎ እና ተጨብጭቦልኝ ነው የገባት ይሄንን አሁን እዛ ጋ የላከኝ ሰው ይሄን ነገር ማስተማርንበት አላስተማርም ስለዚህ ይሄንን ኪነጥበቧ መልሳት መልሳ ታሳያለች እንዴት ይህንን ሽማግሌ ተመልከታቸው እሳቸው ቆሙ ተሽሎ ገብተ ከፊት የምታቀው ሰው ካለ እዛ ደውለ ጉዳይን አስጨረስ በኩራት ይደረጋል እንደዚህ ይሄ ኮ ህሊና ቅድም ያልኮ ነው ሁለት ነገር አለ አንደኛው ሁን የዚ የፋይናንሻል ነገሩ የገንዘብ እንትኑን የማስበው የኑሮ ውድነት ይመስለኛል አንዳንዴ ምን እንደማስብ ታቂያለች ዋጢፍ ግን እንደው ሀገራችን ላይ ሁሉ ነገር ተስተካክሎ አሁን እዚ ስመጣ በጣም የሚደንቀኝ ነገር የትም ሊሄድ ከአንድ ስት አንድ ስት የትም ሊሄድ ሁሉ ነገር ፋሲሊቴትድ ዋ አለ መብራት አለ ምን አለ እውነት ሀገራችን እዚህ ደረጃ ላይ የምትደርስበት እመኛለሁ ለራስሽ ያልተመኝሽ ለማን ትመኛለች አንድ እሱም በይ እስኪ እንደ ይሁንና ሀገራችን ላይ ሁሉም ሰው ቤት ኖሮት ጥሩ ኑሮ ኖሩ ከዛስ እንደው ይሄ አመል እንዴት ይሆናል እንደው ይሄ አላርለ እንደው በእርግጥ አሁን የኑሮ ውድነት ነው ትያለሽ እንደዚህ ሰውን አንዳንድ ነገር እላፊ ሄዱ አንዳንድ ነገር የሚያደረገው ግን አትቆምም እኮ ብር ምስታገኝ አትቆምምትምን አመል ይሆናል እንደ ሶስት ነገር ይሆናል እና እንደ እውነት ያንን ነገ ጊዜ ደግሞ ትናፍቅ ኋለሽ ልክ መቀረጽ ያለበት ትውልድ ሌላው ይሄ አንቺ እንዳልው ቀድሞ የሆን ነገር ማግኘት ለትልልቅ ሰዎች ቅድሚያ ለመስጠት ምናምን በጣም የሚያሳዝንትልል ሰጣ ተዋናነገራቸ የሆነ ቦታ ሄደሽ በቃ ያንቺ ነገር እ ዚህ ሀገር እንደውም ከወረፋም አንድ ሜትር ከምናም ነው ሰው ርቆ የሚቆ መነካካት የለም እዛ ባናትሽ ላይም እንደዚህ ተዘዝሮ እና ዞር ብለ ስታይም አዚፍ ኖርማል ነገር እንዳደረገ ምንም ነገር ስህተት እንዳልተፈጸመ የሚታይ ነገር አለ ይሄም እንደው በሂደት እውነት ነው ምልሽ ሶላ ባውት ኮንሽስነስ የሚባል ነገር አለ ንቃተ ሊናው እያወቅን ስንሄድ ምናምን የሚቀር ነገር ይመስለኛል አሁን ታክሲ ላይ ጥሩ ነገር በፊት ሴቶች ህጻናቶች ምናምን ለእርጉዝ እንኳ ቅድሜ ይሰጣል አሁን በሰልፍ ሆነ እሱ ደስ ያለ ነገር ነው ሰልፍ ላይ ተሰልፎ በተራሽ ነው እሱም ትንንሽ ልጆች እና ነፍሰ ጦር ሴ ስትመጣ ቅድሜ ያተሰጠ ይሄ በጣም መልካም ነገር የወደድኩት ነገር እሱ ነው ከመግ ተጋፍቶ ጥርስ ምናምን ከአሁን ግን እንኳ ይችላሉ ገብቶሻል ግን ለነፍሰ ጦር ለትናንሽ ልጆች ቅድሚያ መስጠቱ መልካም ከያኔ ንግስት ጋር በአንድ ወቅት ውይይት ስናደርግ ይሄ ጎዳና ላይ የሚታዩ ህጻናት ልጆች ሳይ በጣም እረበሻለሁ አልችልም ማለች እና በጣም የሚገርም ነገር እኔም አንድ ህጻ ልጅ ጎዳና ላይ ካየው በቃ በጣም አንጀት ውስጥ ነው የሚገባው አንደኛ ህጻን ናቸው እዚህም ቦታ ላይ ፈልገው የመጡ ሰዎች አይደሉም ህጻናትን አንተ እያንዳንዱ ነገር ተንከባክበ ማኖር ሲገባ እሱ እየተንከራተተ ከአንተ ዳቦ መለመኑ በጣም እንደ ትልቅ ፌሌር ነው ለአንድ ሀገር ግን አሁን እሱን ስለተነጋገርንበት እሷን በጣም አፍሴቶን አልቅሳበት አልች ና ቀንድም ስለ ሰዎችም ስናወራ ስንነጋገር በእርግጥ ኢኮኖሚው በጣም ተዳክሟል ብዙ ሰው ችግር ላይ ነው ያለው ግን ሀገሪቷ ውስጥ ሰርተው ብዙ ያገለግሉ አባቶች እናቶች መጨረሻቸው ልመና ሲሆን በጣም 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 ያሳፍረኛል ማሳፈርም ብቻ ሳይሆን ሀገራችን አሁን ላለችበትም ነገር አስተዋጽኦ አለው ብዬ ነው የማስበው ግፍ ነው ግፍ ነው በየቦታው ላይ በቃ ትላልቅ ሰዎች ናቸው የሚጦራቸው ልጆች የለም እንደ ድሮ ተሯርጠው ኮምፒቲሽን ውስጥ ገብተው ተወዳድረው መኖር አልቻሉም ስለዚህ ቤተክርስቲያን በር ላይ ሄደው ይቀመጣሉ እና ለሀገራችን ብዙ መስዋዕትነት የከፈሉ አባቶች እናቶች ሽማግሌዎች ጎዳና ላይ እየለመኑ ለነሱ ኮ ለመጸዳቀቁ ሳንቲም ይሰጣል ኮ ግን ከባድ ነው ኮ እንዴት ለአባት ላያት ሀገርን ሰርቶ ለሰጠ ሳንቲም ሰጥቶ እንዴት ልታልፍ ትችላል እንደውም አንድ ግጥም የበረከት ግጥም ትዛለኝ እንደዚህ አባቶቿን የገፋች ሀገር የሚል በጣም ጠንካራ እንትናለ እና ምናልባት ወደፊት እንግዲህ ሀገራችንን በደም ስንመሰርት እነዚህ የደቁ አባቶች አሉ ድርጅቶች ግን ቅድም እንዳልኩ ህዝቡን ማሳሰብ ነው አንዳንዴ በየቀኑ ስታ ሆነ አይታየኝም ነበር ብዙ ነገር የነገሩ በየቀኑ ስታዩ ኖርማል ይሆናል ለዚህ ነው ኪነ መልሳ ወስዳ ስታሳይህ ለካ ለካ ሀላፊነት አለ ለካ ሰው ሰፈሩን ሁሉ እኮ ሲያኖሩ የነበሩ ሽማግሌ ናቸው ዛሬ ወድቀዋል ስለዚህ የእኔ ለካ ሀላፊነት ነው የሚለውን የማስተማር ነገር ያለ ይመስለኛል እንግዲህ እንደምታቂው መቄዶኒያ አለ ጌርጌ ሰኖን ብዙ እንደዚህ ኤንጂዎች እየተከፈቱ ሰው ይሰበሰባል ገብቶሻ አላርለ ሰው ይረዳል እስከ ማኖር ደረጃ ነው ያላቸው ድርጅት እና የዛን ያክል ደግሞ ያው ትውልድ ነው እና ከስር የሚተካል ያንን ሉ የሚያቅፍ የተለያየ ድርጅት ካልመጣ በስተቀር ምን ታደርጋለች እንደዚህ ሀብታም ግን አፓርትመንት ላይ የምንሰተው ደሞ ሰተው ነው የሚያኖሩት እንግዲህ መም ወደዛ ደረጃ ያብቃን ተያለች ሌላይቻላልታሰበ ነው ምልሽ እኮ ሰው እንኳ እንደዚህ ኮንትሪቢዩት ቢያደርግ አሁንም ከዛ የተሻለ ነገር መፍጠር ይቻላል ዋናው ነገር ማሰቦ ነው ዋናው ነገር ለራስ መልካም ነገር አስቦ ከዛ ደግሞ ለሰው ራስን መጀመሪያ በጥሩ ሁኔታ ማነጽ ነው ከዛ በኋላ ደግሞ ሶሳይቲው ላይ ታሳርፍ ነገር እንግዲህ የኪነ ነገር ወደ ጎን ብለን እንደ ሀገራዊ ሁኔታ መቼም አንተም ስለ ሀገር ያለ አመለካከት ጽኑ ነው ሁለተኛ ደግሞ እንደ ኪነጥበብ ባለሙያ ሀላፊነት አለብ ብዬ ያስብኳቸውን ነው ያነሷቸው ና እስቲ ወደ ስራዎች እንሄድ ብዙ ፊልሞችን ሰርታል እንደ አርባ ሞላ ወደዛ አካባቢ ይሆናል ብዙ ብዙ ስራዎች ላይ ተውንሃል አንዱ ከአንዱ ይበልጣል ማለት አልችልም መቼም ሁሉም ስራዎች ናቸው ሁሉንም አክብረ ነው የምትሰራው። ግን እዛ ውስጥ ደስ ብሎ ላይ ለምሳሌ በጣም የልቤን ተናገርኩበት የማስበውን ህልሜን አወጣሁበት የምትለው ፊልም አለ አይ ያው እንደ ፊልም በጣም ወደው ከዚህ በፊትም የተናገርኩት ኒሻን ፊልም ደስ ይለኛል ከአንተ ሌላ ሊያጭበረብረኝ የሚችል ሰው ቤትው ያደረግ ከደበክበት አላመጣ የምትር ከሆነ እያንዳንዳችሁን ነውመጨረሳትይም ንም ዛ ቤት አሁን ደግሞ በቅርብ የሰራት ታሪኩ በጣም ደስ ያለኝ ትህትና የሚለው ፊልም? መልካም ነው አንዳንድ ኤክሴፕሽናል የሆኑ ስክሪፕቶች አሉ በጣም ሶሳይቲ ላይ ከራስ አልፎ ለሌላ ሰው የሚኖሩ ካራክተሮች ገብቶሻል ለራሳቸው ምንም አያስቡም ግን ለሰው መልካም ነገር አድርገው ያለን በማካፈል ያለን በመስጠት የሚንትን መልእክት የሚያስተላልፉ ታሪኮች በጣም ደስ ይሉኛል እኔ ካየዋቸው ፊልሞች ነቄ ትውልድ የሚለው የአራዳ ፊልም ነው ግን እኔ በጣም ብዙ ቁም ነገር አይችበታል አንተ እስር ቤት ሆነ እዛ እስር ቤት ያሉ ሌላ ካራክተር አሉ እና እኔ እንደውም ነገሩን ያየሁት ከዛ በላይ ከምትናገሩት በላይ ዲፕሊ ነው እና እንዴት ነው አንተ ያየኸው ቆንጆ ነው ትንሽ ቆየት ያለ ፊልም ነው አንድ አራት ዓመት ይሆነዋል ይመስለኛል ግን ባለስልጣን ሆኖ አገሩን በገንዘብ ክፍያ በሚሊዮኖች የሚቆጠር ክፍያ ገንዘብን ስጥህ ይህንን ነገር ማውጣት የለብህም ነው የሚሉት እና እሱም አንዱ ጥሩ የምወደው ፊልም ነው እንደ ካራክተር እንደ ሀገር ወዳድነቱን ገንዘብ ከመቀበል ይሄንን አልሰጥም ብትፈልጉ የፈለጋችሁትን አድርጉ ብሎ እስር ቤት የሚገባ ካራክተር ነው እና ጥናቱ ደስ ይለኛልትልቅ መልእክት ነው ክቡር ፍርድ ቤት እኔ ህንን አልፈጸም ጠና ክቡር ሚኒስትር አውቆታለሁ ልበ በደንብ እንጂ ጓድ ኮረኔል ዳኛቸው ሽብሩ ይባላለሁ ወይ ጊዜ ብዬ ብዬ እጁን በደንብ ከታጠበ ሰው ጋር ልታሰር ተውም እንጂ አንተም ለጉብኝት እኳ አደለም የመጣ እና የአገር ጉዳይ ነው ይህንን ነገር አሳልፍ ያልሰጥም እና ዛሬ ገንዘብ አገኝን ብለን ማንነታችንን ሀገራችንን አሳልፈን የምንሰጥበት ነገር መኖር የለበትም ሀገር ሁሌም ሀገር ነች የማትቀየር በምንም ምትክ ልትገኝ ማትችል ሀገር ነች ና የዛን ያክል ነው መታሰብ ያለበት የሚደርስብንን ነገር ብንቀበል ይሻላል ኢትዮጵያዊ ሞታ ሌባ ሀገር ከዳተኛ ተብዬ ለማይቆሰቀት እንኳን መኖር አለ አንድ እንጀራ በላይ ለማልበላው እንዴት ሀገሬን አሳድፈ ይገባል ኢትዮጵያዊነት ኮፍቀር ሌባ ተሰራውት ወንጀል ባት ማማ ኢትዮጵያ ግለዘል አደም ወገኖች በልዩነታችሁ ተፋቅራችሁ ኢትዮጵያ ይከፋል እኮ ታዲያ እንደዚህ እንደዚህ አይነት ነገሮችን ነው ያልኩ ቅድም ኪነ ጥበብ ትውልዱን ታንጽዋለች ስል እንደዚህ አይነት ያንን አይቶ የሚማር ብዙ ሰው አለ ከዛ አንጻር ነው በደንብ ዋጋ የሰጠውት ለፊልም ማለት ነው በጣም ጥሩ ፊልም ነው እሱም ስክሪፕት በጣም ደስ ብሎኝ የሰራሁት ስክሪፕት ነው እሱ አሁን የምንጠብቀው ነገር አለ በቅርቡ አሁን የለም እንግዲህ እንደሚታወቀው ከዛሬ ሁለት አመት ጀምሮ ትንሽ ፊልም ይሰራል በእርግጥ እኔ እንኳ ትንሽ ከዛ ወጣ ብዬ ሌላ ነገር ላይ ግን እንነጋገራለን ከሰዎች ጋር ያለመገጣጠም ጉዳይ ነው እንጂ ሲትዌሽኖች ውስጥ የተካከሉ እንሰራለን ብዬ አስባለሁ ከሻ ባተመኩሪ አስተምረዋል አላስተማረኝም ግን አንድ ስራ ዳይሬክት አድርጎኛል በጣም ለኢስት አፍሪካ ቲያተር ፌስቲቫል ላይ የሱራፌ ጽሁፍ ዘ ሂደን ሚዚካል ነው በብዛት ነው እንደዛ ነው ግን ስለ ምንድን ነው ይሄ ጥንቆላ ምናምን ነገር ያለበት በጣም ደስ የሚል ስክሪፕት ነው እና እሱም ቆንጆ ጽሁፍ ነው እሱን ዳይሬክት አድርጎ ና እና እሱን ቲያትር ለሱዳን ላይ ደግሞ ካርቱም ኢንተርናሽናል ቲያትር ፌስቲቫል ሲከበር መቶ አይቶት ስለነበረ የዛ የኢስት አፍሪካን ቲያትር ፌስቲቫል ዳይሬክተሩ እሱ ጋብዟቸው ጋብዞን የለና ሳይተናል እና ጥሩ ጥሩ ዳይሬክተር ነው ለእኔ እንደውም በብዙ መልኩ አንድ ሼፕ ያደረገኝ ጋሻባ ተሞክሪያ ነው ነፍሱን ይማሩ ነው ነፍሱን ይማሩ ነው ሄኖ ካየለም ዳይሬክት አርገዋል እና መጀመሪያ የመጀመሪያ ፊልማችን እንግዲህ አብረን የወጣንበት መስዋዕት የዛን ጊዜ ሄኖ ካየለ ተማሪ ነበር የኔ ባች ነበር በነገር ላይ ሄኖ ካየለ ሳቢ ዩኒቨርሲቲ ነው ኦኬ የኔ ባች ነበር እና ከክላስ ትምህርት ለፈተና የምንፈተናቸውን የተወሰኑ ስራዎች ዳይሬክት ያደረግ ነበር እና እያየ ነው ነበር ይሄ ልጅ በቃ ጥሩ ዳይሬክተር ይወጠዋል እንዳለን በጣም ብዙ ስራዎችን ሰርተዋል በአጋጣሚ ሁለት ስራዎች ነ አብድር የሰራሁት መስዋዕትንና አንድ ፊልም አለ ምንድነው ስጥቀሽ የወንዶች ጉዳይን አልሰራወንዶች ጉዳይ የለውም ስብራት በቃ ተየው ራትነብራትናእረዝል ከሹ ብዬ ነግህስብራትና መስዋትን እሱ ነው ዳይሬክት አድርጎ የሚሰራት ከሁለት ፊልም ውጪእዴጣምሩ ይለውሩ ቀለል አርጎን የሚያየው አይከብድሽም ሲያሰራሽእንግዲህ ሁን የነቃቸው እና እሱን በጣም ብዙ ጊዜ የማነሳቸው እንግዲህ ፊልም ሲንጀምር ሄኖክ ጋር ነው የጀመርኩት ሄኖክ ብዙ ነገር እያስተካከልን ነው እንግዲህ ጎበዝ ልጅ ነው ጎበዝ ነው አሁን አንድ ኢንተርቪው ላይ የሀገራችንን ታሪክ ለውጭ የምናሳይበት ነገር ቢሰራ እያልክ ነበር ዋው ይገርማል አሁን ቅርብ ጊዜ ነው ኮሱ ታዲያ ከምንድነው ስሙ ማነው ትህትናን ከሰራው በኋላ የሆነ ሬዲዮ ጣቢያ ጠርተውን ነበር ው አስባለሁ ገብቶሻል ይሄ የኢንተርናሽናል ኦዲየንስ ለማግኘት አሁን ጋና ናይጄሪያ ምናም በእንግሊዝኛ ፊልም ይሰራሉ።ኤፒሶድ ይሰራሉ ፊልም ተከታታይ ፊልም ይሰራሉ የፊቸር ፊልም ሁሉ ይሰራሉ እና የሆነ ታሪክ ተጽፎ ቢሞክር ስልች ደግሞ ዝም ብሎ ያልሆነ ነገር ታሪክ ብሎ ታሪክ ሳይሆን እንደ ሂስቶሪካል የሆነ ለየት ያለ ነገር የሀገሪቷን ቀለም ቱሪስት ሊጎበኙ የሚችለውን ቦታ እንደ ላሊበላን ፋሲለደስን አክሱምን አሉ ብዙ ታሪኮች አሉ የሚያሳይ ታሪክ ብንሰራ እንደዚህም አይነት ቦታ አለ ብሎ ቱሪስትን ወደ ሀገራችን መሳብ እንችላለን ገብቶሻል እና ሲሰራ እንዲታይ አማረኛ ከሚሆን እንግሊዝኛ ቢሆን ይመረጣል ወርልድ ማርኬትን ለመያዝ ከዚህ በፊት ሰጀስት ያደረጉት ነው እንግዲህ ለውድድርም ሊቀርብ ይችላልበጥሩ አቅም ሰርቶ እንደዛ አይነት ነገር አስባለሁ እኔ ሰዎች ካሉ እንደው ሰብሰብ ብለን መክረን ብንሰራ ጥሩ ነው ከአለም ጋር ለመወዳደር ማለት ነው ግን እኮ አለው አሁን እነህንድ እኮ ነህንድ እየተቆጣጠሩት ነው ናይጄሪያ እየተቆጣጠሩት ነው ኢትዮጵያ ደግሞ በጣም ሰፍ የሆነ ባህልና ታሪክ ብቻ ያዘችው ነገር አለም ላይ ያልታየ ባለፈው ምናየው አየው መሰለሽ እዚህ ሀገር ስመጣ የምችም አክሰሱም ስላለ ሪክ ቫን ዴኒከን የሚባል ስለ ህዋ ሳይንስ የሚያጠና ብዙ ጊዜ ደጋግም የማየው የእሱን ፕሮግራም ነው እና አለማችን ላይ ከፒራሚድ ጀምሮ ግብፅ ፒራሚድ ላይ አውስትራሊያ ላቲን አሜሪካ እየሄደ እዚህ በጣም በትልልቅ ጃይንት ሆነው የተሰሩ ነገሮች ከብዙ አመታቶች በፊት እነሱን ሄዶ ያጠናል እና እንዴት ላል ይበላል እናኩስ ምና ሰውዬ እና የሆነ ጊዜ እንደውም ገብቼ እንደው ላይ ጎግል ላይ እስኪ እንደ አድራሻውን አግኝቼ በሆነ ነገር እንደው መልእክት ባስተላለፍ ነበር እና ምንም ያገኘውት ነገር የለም ቢያገኘው ይሄንን ቦታ እንዴት አይነት ካለው ፕሮግራም ጋራ ኮምባይን አርጎ ሊሰሩት ይችል ነበር አዎ ይችላሉ እንግዲህ ወደፊት ራሱ እንዳልከው በቱሪስት ሀገራችንን ሊጠቅም ይችላል የእኛን ስምም አሁን ሊያደርግ ይችላል ኢትዮጵያ በድርቅ ለምን ትነሳለች ብዙ የምትነሳበት መልካም መልካም ሁን አሁን አልጀዚራ ጣቢያን አልወድም ለምንድነው ነው ማትወደበስ እስቲ ስለ ኢትዮጵያ አንድ ነገር ማንሳት ሲፈልጋ እንደ ከምንም ከምን የሰባ ሰባት እና የምናም ምድርቅን ያሳያል ወይ ሰው ለሰሰር አሁን በዚህ ሰዓት ምንድን ነው አስፈላጊነቱ? ሁሉም ተራባል ምንኛ ብቻ ተራብ ደሙ አዎ እንግሊዞችም ሌላ ህንድም ሁሉም አልተራበ እንት የለም ሁላችን ላይ የደረሰ ነገር ነው እና ትንሽን ማለት እይታሽን ለማጠልሸት የሚያደርጉት ነገር አዎ ይደረጋል አሁን እንትኑ ላይ እኮ ስታይ ዲክሽነሪው ላይ እኮ ይላል እኮ ፌምን ብሎ እኮ ኢትዮጵያ ላይ ኢትዮጵያ ለምሳሌ በአንድ ወቅት ኢትዮጵያ ላይ እንዴት ነው ስም ሆኖ ሊቀር የሚችለው አንድ ሀገር ላይ በእርግጥ ሀገራችን በብዙ ደረጃ አልተቀየረችም ግን ያ ነገር አሁን አሁን በዛን ወቅት የነበረው በዚህ ደረጃ የለም አንድ ኒውዮርክ የዛሬ አመት ሄጄ አንድ ነጭ እንደዚህ ተገፋፋን ና ሶሪ ሶሪ ተባብልን ትንሽ ማውራት ጀመርን እና ያለኝ ሁኔታ አይቶ ወሪ ፍሮም አለኝ ሮ ኢያ አት ኢዮያታቋታለ ኢትዮጵያ አልትሀይለ ግብረስላሴ ም የ ሳነሳለትአት ንግ ሀይለስላሴ ዘራነር ፌስ ነር ይለ ግብረስላሴ 8 ነው ምናም ብሎ የ7ባሰባቱን ድርቅ አነሳብኝ ታ ከዛ ምን ብሎ ጥሩ ነው ያለፈ ታሪክ ነው ብየው ት ሄድኝ እግዚአብሔር እና በሆነ ነገር አታክለ ያረጉሽ ይፈልጋል እና ከዚህ ነገር ውስጥ የሚያወጣን አሁንም ቢሆን ነው ምልሽ ሁሉም ነገር ይረሳል ሰው አንቺ ያንቺን ሰክሰስ ሲመለከት ሁሉ ጊዜ ከፍታሽን ነው እንጂ ዝቅ ያለውን ነገር አይመለከት ስለዚህ ተባብረ የሚችል ሀገር አንድ ደረጃ ላይ ከፍ ማድረግ መቻል ቻላ አለበት አይቀርም ደሞ ኡነቴ እና ምልሽ ህዝቡን መልካምነት ውስጡ አስርጸን መከባበርና ፍቅርን ውስጡ ከሰረጸ ወደ ስራ ብቻ ነው እንትን የሚባለው ምንም አይነት ነገር የለም ከዛ በኋላ አለን ኢትዮጵያ ኮ የህዝብ ብዛት አሁን ያላት የህዝብ ብዛት እያደገ ነው የመጣው ያለ ኢትዮጵያ ብዙ ሰዎች ይፈራሉ በዛ ግን ትልቅ ኃይል ነው ምክንያቱም ወጣቱ ነው የሚበዛው በጣም ወጣት ማለት ጉልበት ነው ሊቀይር የሚችል ብዙ ሀይል አለው ሰት ነው ኤጂንግ ሶሳይቲ ነው ዩሮፕ ብትሄድ እያረጀ ያለ ትውልድ ነው ስለዚህ ነው ብዙ ሰዎች በእኔ እይታ ነው በእያንዳንዱ አምስት ዓመት አዳዲስ ጀኔሬሽን የሚወጣ ይመስለኛል በእያንዳንዱ አምስት አመት ለምሳሌ ዘንድሮ አስር አመት የሆነ ልጅ የዛሬ አምስት አመት ሁለት አስራ አምስት ላይ በኢትዮጵያ አንድ ሙሉ ጎረምሳ ነው የሚሆነው ብዙ ነገሮች የሚጠይቅ አሁን ካለው ጀነሬሽን ሌላ ጀነሬሽን ከአምስት ዓመት በኋላ ይወጣል ማለት ነው ኢማጂን እንግዲህ እና ይሄንን ትውልድ አንደኛ በእውቀት እንዲደራጅ በደንብ እንዲማር ለሀገሩ እንዲያስብ ለሀገሩ እንዲጨንቅ ይሄ በተለይ ስለ ስደት ስለ ውጭ ሀገር ኑሮ እንደም እውነት ነ ምልስ እዚህ ሀገር ያሉ ሰዎች ራሳቸው የውጭ ኑሮ ምን ያህል አስቸጋሪና ፈተና እንደሆነ እየተሰራ ቢያዩዛ አንዲ ነው እንዴ ብሎ አገራቸው ላይ ወደ ሀገራቸው መመልከት ይጀምራሉ አሁን እኮ የሚታየው ነገር በቃ የሰለጠና አለም ያቺ ሀገር እንደውም ለቴክኖሎጂ ቅርብ ነች ሀገራችን እውነት ነምን የትም ሀገር የተነዳ መኪና የቅርብ ጊዜ መኪና እዛ ሀገር ይመጣል አሁን በዛ ልክ የተለያዩ ነገሮችን ሰው ሊያሰሩ ሊያሳትፉ የሚችሉ ነገሮችን ማምጣት አገርች ላይ ካየሽ ውጭ ሀገር ሄደሽ ምንም ኤክሳይትመንት የሚፈጥርብሽ ነገር የለ ምን ያስደንቅሻል ውጭ ሀገር ሄደሽ እኔ አሁን እዚህ ቴክኖሎጂ ነው ቴክኖሎጂ አለ መንገድ አለ ጥሩ ነው ላይፉ ምናምን ግን ከቤተሰብ ከልጅ አይበልጥ የኔ እምነት ነ የማልቀይረው ገባሽ እና ሁሌ እንደነገርኩሽ ሀገራችንን የምንቀይርበት ያሉ ችግሮችን ውስጣችን ያሉ ችግሮችን ስልሽ ለሰው የሚያስፈልገውን ነገር እየተቀረፈ ይሄዳል አንድ ቀን ክ አይቀርም እኔም አንዳንዴ እንደ ፈረንጆቹ ሁሉ ብር እንሰጣለን ሲሉ ብር ከሚሰጡ ለምንድ ነው ትራክተር ለምድ አይሰጡት የምናርስበት ማሽን ለምድ አይሰጡት ኤክስፐርቶች መጥተው ውሃችን እንዴት እንደምንጠቀም እርሻችን እንዴት እንደምናሻሽ ለምድ ነው የሚለው ጥያቄ ሁልጊዜ በጥርጣሬ እንዳያቸው ያደርገኛል ለምን ያንን ማድረግ ከጀመርን በራሳችን እንቆማለን ከቆምን ደግሞ የእነሱ ተገዥዎች አንሆንም እና እዚህ ነገር ላይ ፎከስ ብናደረግ መጀመሪያ ህዝባችን ከበላ ከጠጣ ከተማረ ራሱን ማስተዳደር የሚችል ህዝብ መስረት አያቅተርም እንደሌለው ሀገር ማለት ነው ስለዚህ የተሰራ ሀገር ፍለጋ ከመሄድ ያለንን ሀገር መስራቱ የሚያስማማ ነው ከያኔ ያምለስት ሙጭ ጋር ስራ ሰርታቸዋል አዎ ከዚህ በፊት ጎንደር ላይ አንድ ስራ ሰርተናል የሴም ወርቅ የሴም ወርቅ አይ አሁን ደግሞ አንድ አንድ ፊልም እየሰራች ነው የሯጭ ፊልም አሰልጣኝ ሆኜ ነው የምሰራው ነበር ልጠይቅ የውጭ ቀረጻ ይቀራታል ኒውዮርክ ነበር እያለች የነበረው አሁን ወደ ጣሊያን

በፀሀይ እንዳደግኩና በረድ ሲል ለሩጫው መልካም ነው ይዛ ጊዜ እኔ ከብርድ ደግሞ ሙቀት ነው የሚመርጠው ስለዚህ ይነስብርዱ ይሻለኛል ይሻልሻሀገራችን እኮ በጣም ሀገራችንማ እዚ ሀገርሲ ገጥሞ ነው የፈጠራት ሀገሪቷ እውነት ነምልሽ እናንተ መኪናው ስትገቡ በኤሲ ነው የምትሄዱት ቤት ውስጥ በኤሲ ነው ያላችሁት

በብሪቲሽ ኤምባሲ ውስጥ አዲስ ስቴጅ የሚባል የቲያትር ግሩፕ ነበራቸው እና አንድ ጊዜ አንድ ካራክተር የሼክስፒር ጽሁፍ ነው እና ቻርሊ የሚባል ካራክተር ይሄድባቸዋል ድንገት ወደ ጣሊያን ተፈልጎ ነው የሚሄደው እዛን ነዋሪ ነው እና በሀያ ቀን ውስጥ ሁ ስክሪፕት አንበቤ የሰራውት ሁለቱ ናቸው እሱም ትሮፒካል ጋርደን ውስጥ ለአራት ቀን ለኤምባሲ ለአምባሳደሮች ና ለኤንጂዮ ምናም ሰራተኞች የታየውን እሱ አስታውሳለሁ ሌላ አልሰራውኝም ጠይቀውኛል ስቴጅ ስራ እንድሰራ ግን እኔ ሞር ወደ ፊልሙ ነው ያለኝ ውስጤም ከስክሪን ከጀመርክ ወደ ስቴጅ ለመሄድ ይከብዳል ከስቴጅ ከጀመርክ ወደ ስክሪን የሚሻል ይመስለኛል አዎ አይ እኔ ውልሽ አንድ ነገር ልንገርሽ ፍላጎቱ ውስጤ ያን ያህል የፊልም ያክል እኔ ፊልም ነው ሞወዱ ድሮም እንትኑ አልነበረኝ ፔሽንስ ይው አልነበረኝ ፊልም ስቴጅ ገብቼ እንደዚህ ትንሽ አላደለ ረጅም ነው ደግሞ ምናየው ሶስት ሰዓት ድረስ ቲያትር ነበረ እና ኖ ፊልም ይሻለኛል በቃ ህንደሱ በኋላ ልጆች እያለህ ነበር እንዲያየ ነው በኋላ የአሜሪካ ፊልም ናማይስን ጀምር ሆሊዩድ በቃ ደስ ይልሻል የካሜራ ቴክኒክ ታያለሽ አይገባኝም የካሜራ ቴክኒክ ድሮ አሁን ይሄ ሾት የሚባለው በ አሁን በድሮን ድሮ በሄሊኮፕተር ነው እና ፊልም ራሱ ሲጀምር ከሆነ ተራራ ላይ እንዲከፋሩ ይወስድሽ ና ከዛ ወርዶ በባህር ላይ አቋርጦ ምናም ታሪኩ እንደዛ ሲጀምር በቃ በፊልም ታይዋል በፊልም ታይዋል ሲና ያ ቴክኒክ በጣም ኢምፕረስ ያደረገኝ ነበረ ገባሽ ለዛ ለዛ ነው የፊልም እንትኔ ሞር ወደዛ ይሄደው ነው ቲያትር እኮ በጣም የተከበረ ስራ ነው ታለንት በጣም ሪል ታለንት የሚጠይቅ ምክንያቱም ዲያሎግ ይዘሽ ላይቭ ነው ምሰሪው ድንገት ቢጠፋሽ ይሄ ሁሉ ነገር ተቋቁምሽ የምትሰሪበት ነው ፊልም ላይ አጥንተሽ ነው ምትነጩ ነው ግን ቢበላሽ እንደገና ትቀረጫለሽ ይሄ ኦፖርቹኒቲ አለ ሁለተኛ ደግሞ ኦቨር ኤንድ ኦቨር እንደንት ነው ያ ሳምንት ሁለት ጊዜ የምታሳይ ከሆነ ሁሉ ግዜ እዛሽ ቦታ መገኘት አለበት አዎ ቀጥ ብለ መታመም ማችልም በዛ አዎ መታማ ይቻል መወለድ ይቻል አዎ በጣም አስቸጋሪ ነው እኔ ደግሞ ቴያትር በጣም ነው ወደው ምናልባት ሼክስፒየር ሀገር ስለምኖር ነው መሰለ ደሞ ወዳለው ስቴጅ ላይ ሲሰሩ እነሱ አያዩኝም ብለን መታሰቦት አቃለ ተደብቀ የምታያቸው እነሱ እዛ ውስጥ የሚያረጉት ነገር እነሱ አያዩኝም ብለ ተደብቀ መቀዳዳ የምታይ ስለሚመስል እነሱም ሰው የለም ብሎ ነው ለሰው ለሰውኩ አይደለም የሚሰሩት ሰው የለም ብሎ ነው ሁሉን ነገር የሚያደረጉት እና ሱፓርት ደስ ይለኛል የድምፅ የማውጣት አቅምም ያስፈልጋል ድምፅ እኳ ለአንተ ለስቴጅ በጣም ሰነጠቀውኛ ገር ፍቅር ነበር የታየውና አንተ ድምፅ እንደዚህ ነው እንደ ምናምን ከቲያትር ልቅ ማስታውሰው የሚመሰለች አንድ የትሮፒካል ጋርደን ታይ ያልኩሽ እንግዲህ ከነጮች ጋር የሰራት ሁለት ነው ምናምን አንድ ሴትና አንድ ወንድ ነበር በጣም ነሷ ጫጭር ቦታ ነው ያላቸው እኔ ኦልሞስት ሬስሊንግ ሁሉ ፓርት አለው ድብድብ የሚገርምሽ ስቴጅ ከአንድ ቦታ ተነቅሎ ሌላ ቦታ የሚሄድእና ሰው ተከትሎ መቶ ቆሙ የሚያበት ደግሞ ፓርት አለ ከዛ ሶስተኛ ፓር ለ የሚቀያየርበት የሚበት የሚቀያየርበትትን ነውእና ል መግቢያዬን ሊደርስ ሲል ምን እንዳቀበጠኝ አላቅን ብቻመጋረጃውን እንገለጥ ር ስመለከት የሀገር ነጭ ተደርዶ ጥቅጥቅ ብምው ከፍቼ ላየ ያ

አንድ ጊዜ አቤቶ ያሱ ሜጋ አምፊታትር እየተሰራ አንድ ጓደኛችን ከጀርባ ማለትኛ ከጀርባ ነበር እና ሳይ ነበር ና በመሀል በቀዳዳ እየና ገና ሰው አልመጣም ገና ነው ሳይ ጀመር ና በስማም ጥቅጥቅ ብሏል ይለናል ከዛ ሁሉ መራራጥ ጀመር መራር ጀመረ ማለት ነው ከዛ ስንርድ ጥቅጥቅ ብሎ አምስት ሰው ገብቷል

በጣም ያስቃል መውደቅ አለ ኢምፕሮቫይዝ ማድረግ አለብኢምሮይዝ በጣም ጥሩ ነገር ነው ጓደኛም እኮ ቢራሳ ግዴታ የሆነ እስኪሰጠመጨመር ሱዳን እያሳየ ነው የሆነ ቦታ ላይ ርስ አንደኛው እና ከዛ የሚቀጥለውን ተሻግርኩና አልኩለት ና አስታወሳት ተመለሰ ከዛ ስንገባ ውስጥ ከስቴጅ ጀርባ ስማ ተሸክሜ ነው ያሻገርኩ መች ማለት ነው እኮ እንደምንም ማሳለፍ ኮ ማለት በዛ በዛ ቲያትሩ እየተዳከም መጥቷል ኢትዮጵያ ስሪጥሩ ነው ይሰራል አሁንም እኮ እየተሰራ ነው አረ ጥሩ ነው አሉ ያትሩ ጎበዞች ናቸው እንደም ይሰራሉ ተለይ ሀገር ፍቅር በሳምንት ሶስት አራት ድራማ ይታያል አንድ ሰሞን ጭር ብሎ ነበረ እና ወይ ቲያትር በቃ በዚሁ ሊሰናበት ነው ብለን ፈርተናበለንፊልም የተጀመረ ጊዜ አካባቢ ነው መሰለኝ ህዙ በወረት ስክሪን ፕላይ ብቻ ማ ለመሰለች ከድራማ ላይ ያለው ሰው ወደ ፊልም ሲመጣ ሰውንም ይዞት ነው ይመጣ አንድ ላይ በነገራችን ላይ ከባድ ነገር ነው አይ ራሱን የቻለ እንት ነው ግን ቅድም የመጨረሻ ጥያቄ ነው ብዙሊዝም የቴክኒኩ ላይ ቅድም ስንነጋገር አሁን የሆሊድን ታያለ እዚህ ብዙ ማይታል ኢትዮጵያም ታያለ ና ቴክኒኩ እንዴት ነው አቀራረጹ የሀገራችን በእርግጥ ድሮን ተጀምሯል አሁን ቀረጻችን እንዴት ነው ተሻሻለ ጥሩ ቀረጻዎች እያየ ነው አሁ እኔ እንግዲህ እንደነገርኩሽ አንድ ሁለት አመት ሆነ ቀረጻ ፊልም ከሰራው ከተቀረጽኩኝ እንደው በመሀል ያልጨረስኳቸው ስራ ኖሮዎች ኖረው ድጋሚ ለሪሹት የወጣ ናቸው ካልሆነ በስተቀራ አንድ ሁለት ዓመት ይሆነኛል ፊልም ትንሽ በእኔ ሳይድ ሌላው እየሰራ ነው በኔ በኩል ግን ትንሽ የመቀዛቀዝ ነገር አለ አሉ ሰዎች አናግረውኛል አብረን እንሰራለን እዚህም ስመጣ ባለፈው ሲያትል ያለ ልጅ አናግሮኛል እንደገና ሌላ ተከታታይ ፊልም ጠይቀውኛል ግን አሁን ትንሽ ጋብ ብሏል ወደፊት ደግሞ አይቆምም ምክንያቱም በጣም ብዙ የሚከብደው ጊዜ አልፈነዋል የሚከብደውን ጊዜ አሁን ምንድነው በኦዲንስ ላይ ጥሩ ስራ ይመለከትና ደግሞ የሆነ ሰዓት ላይ ደግሞ የሚያስከፋው ስራ ሳይ በዛው ነው የሚሸሸው ከዛ ይሄ ማውስት ማውዝ አድቨርታይዚንጉ ሰው ተነጋግሮ በጣም ቆንጆ ፊልም ምናምን ሲለው ደግሞ ተመልሶ ይመጣል ግን ፊልም መስራት ከባድ እኮ ነው አይደለም መጀመር ከባድ ነው መጨረስ ከባድ ነው ማሳየቱ ከባድ ነው እና ይሄ ነው ሞር ለመስራት የማያነሳሳሽ ነገር የሰራሽውን ገንዘብ መሰብሰብ ከባድ ነው በጣም ያልታየላቸው ሰዎች ቤት አሳይተው እኔ እንደ ሽምግልና ይላኩኝ አለ ባክ ገንዘባችንን አልሰጡንም ዚህ ሲነማ ቤት እና የምታውቃቸው ከሆነ ጠይቅ ይህ በጣም እውነት የማይጠበቅ የሶሳይቲ ስነ ምግባር እውነት በጣም የሰው ገንዘብ የሰው ነው ደሞልፋትእንዴት ነው የሚተኛው እኔ እኮ እንደዚህ አይነት ነገር እየተደረገ ሰው እንዴት ነው የሚተኛው ምን አይነት ሊና ሰጠን ቅድም ያልኮች ነገር ነው ክህደት ቀማኛነት ማጭበርበር ከባድ የተወሰኑ ሰዎች ላይ ይሄ ነገር አለን እና ፕሊዝ ይሄ ለኢትዮጵያ ህዝብ አይመጥ ነው እውነት ለእኛ አደለም ይሄ የእኛ ህዝብ ባህር ያለ እና እግዚአብሔር ሁሉንም ነገር በጸሎት በጸሎት እዚህ ደርሰናል በጸሎት ወደፊት እንጠጥላለን እንግዲህ በጸሎት አስበን በዚያ ከይድ በጸሎት አስበን ክርስትና ስብን ስለ ነበረ ጊዜ በጣምበጣም አመሰግናለሁ ብዙ ነገር አካፍለናል ቆይታ ሁሉ የሰላም የደስታ ይሆን እኔም አመሰግናለሁ ኢሳት ቴሌቪዥን በእውነት እንግዲህ ሁሉንም ነገር ለመልካም ሆኖ ሁላችንም ደግሞ በሀገራችን ለአንድ ዓላማ ለአንድ ፍቅር ለአንድ መግባባት ተሰባስበን ደግሞ ጥሩ ጊዜ እንደምናሳልፍ የሁል ጊዜ ምኞቴ ነው አመሰግናለሁ በጣም እናመሰግናለን ተመልካቾቻችን አድማጮቻችን ስትከታተሉት የቆያችሁት ከዋሽንግተን ዲሲ የሚተላለፍላችሁን የምናለሽ መቲ ፕሮግራማችን ነበር እንግዲህ የዛሬው ቆይታችን በዚሁ ተፈጽሟል በእናንተ ስም ከያኔ ያለባቸውን እያመሰግንን የዛሬው መልእክቱ ይን የምስማማበት መልእክት መልካምነት ነው እንግዲህ ሁላችንንም ይህንን ነገር ተግባራዊ አድርገን ሀገራችን የተሻለ ቦታ እናደርሳታለን ብዬ ተስፋ አድርጋለሁ እኔ የሚያስተናግድኳቸሁ መታስቢያ ቅጻላ ነበር እስከ ሳምንት መልካመናችሁ ጠብቋል Thank <music> you.